እንደምን አደራችሁ ጌታ የተባረከ ይሁን የአምላካችንን የእግዚአብሔርን ቃል ደግሞ እንሰማለን ባለፈው ሳምንት የጀመርነውን ትምህርታችንን ክፍል ሁለት እንቀጥላለን ዛሬም እግዚአብሔር ማን ነው ይሄ እግዚአብሔር ለአንተ ለእኔ ማን ነው እግዚአብሔርን ማወቅ በተለይ በተለይ በዚህ ዘመን ደግሞ እጅግ በጣም ያስፈልጋል ለምን የተነሳንበት ክፍል ጋር መለስ ብለን እናየዋለን እግዚአብሔርን በማወቅና ባለማወቅ መካከል ያለው ልዩነት የእውቀት ልዩነት ብቻ አይደለም እኛ መካከል ኒክሌር ፊዚክስ ቲዮሪ ማያቅሰው ሰው ሊኖር ይችላል ግን እንኖራለን እግዚአብሔር ይመስል አንሞትም የሚያቅም ሊኖር ይችላል እሱም ይኖራል እንደዚ አይነት እውቀት አይደለም ይሄኛው እግዚአብሔርን ማወቅ በህይወት በመኖርና ባለመኖር መካከል የሚገባ እውቀት ነው ስለዚህ እግዚአብሔርን እናውቀው ዘንድ ስለሚያስፈልግ ማን ነው ብለን የጀመር ነው ትምህርት አለ በትህትና እንቆም እንቆምና ኤርሚያስ ምዕራፍ ዘጠኝን እናነባለን ጌታ እየተመሰገነ ይሁን ለራሴም እጅግ ደስ ብሎኝ በውስጡ እየተጓዝኩ ያለሁ ርዕስ ነው ይሄ ርዕስ ምክንያቱም ጌታን በእውነት በቃ ጌታ ሆይ አይበቃም አንተን ማወቅ አይበቃም ባወቅን መጠን እንወድሃለን በወደርንህ መጠን ደግሞ ራሳችንን እንሰጥሃለን ና እባክህን ጌታ ሆይ ራስን ጨምረህ ግለጥልኝ እያልኩኝ እየተማጸንኩ ያለውበት ነው በእናንተም ዘንድ እንዲሆናል ብዬ አስባለሁ እግዚአብሔርን እንወቀ ወገኖቼ በጣም ጥቂት ህዝብ ነው እግዚአብሔርን የሚያውቀው በምድር ላይ ካሉ 78 ቢሊየን ሰዎች በዚህ ሰዓት እግዚአብሔርን የሚያውቁት በጣም ጥቂት ሰዎች ናቸው ኢየሱስ ክርስቶስ በሚመጣ ሰዓት በእነሱና በቀረው ዓለም መካከል ሲግኒፊካንት የሆነ ልዩነት ይመጣል እግዚአብሔርን በማወቅ እና ባለማወቅ ኤርሚያስ ምዕራፍ 9 23 እና 24 በጌታ ስም እናንባለን ምዕራፍ 9 23 እና 24 እንዳወጣችሁ ተስፋ በማድረግ እግዚአብሔር እንዲህ ይላል ጠቢብ በጥበቡ አይመካ ሀያልም በኃይሉ አይመካ ባለጠጋም በብልጥግናው አይመካ ነገር ግን የሚመካው ምህረትንና ፍርድን ጽድቅንም በምድር ላይ የሚያደርግ የማደርግ እኔ እግዚአብሔር መሆኔን በማወቁና በማስተዋሉ በዚህ ይመካ ደስ የሚያሰኙኝ እነዚህ ናቸውና ይላል እግዚአብሔር ባለፈው ሳምንት እንደጀመርኩላችሁ ዳንኤል መጽሐፍ ላይ ሄደን ያየነው ነገር ነበር ነገር ግን አምላካቸውን የሚያውቁ ህዝብ ይበረታሉ የሚል ነገር እንደተነሳና እና ትንሽ ወደ ኋላ መለስ ብየሱን ላስታውሳችሁ ዳንኤል ዘመን የተፈጠረው ነገር ዳንኤል ያን ራእይ ካየበት ዘመን በኋላ የሆነ ነገር ነው በእርግጥ በሮማውያን ና ታሪክ ውስጥ እንደምናስተውለው በተፈጸመ ጊዜ ምድር ሁለት ቦታ እንደተከፈለች እንድናስተውል ያስፈልገናል ምድር ሁለት ቦታ እንደተከፈለች ማለቴ ቅድም እንዳልኩት እግዚአብሔርን በማወቅና ባለማወቅ መካከል ባለው ጉዳይ ማለት ነው ምዕራፍ 30 ምዕራፍ 11 ላይ ዳንኤል ላይ ሁላችንም እናውጣና እሱን እያየን የሚያስታውሰንም ነገር ከሱ እንውሰድ በምድር ላይ ያለው ነገር ዳንኤል መጽሐፍ በነገራችን ላይ የእግዚአብሔርን ሉዓላዊነት ነው የሚናገር በቃ እግዚአብሔር እንደሆነ አለምን እየመራት ያለው ይመስለናል አንድ ንጉስ እዚህ ጋር ይነሳል አንድ መሪ በዚህ ጋር ይነሳል ሌላውን ኮንከር ያደርጋል ከዛ ይገዛል 1 10 አመት 20 አመት 30 ይገዛሉ እንደገና ደግሞ ሌላ ኪንግደም ይመጣል ሌላ ዳይናስቲ ይመጣል እንዲህ እያለ ሲሄድ እግዚአብሔር በቦታው ላይ ያለ አይመስልም ወገኖች እየገዛ ያለው እግዚአብሔር አይመስልም የንት ንጉስ የንትን ንጉስ እንዲህ አድርጎ ገዛ ይመስለናል ግን አንድ ነገር እንደምናስተውለው ከዳንኤል መጽሐፍ የሚገዛ ምድርን የሚያስተዳድር በሰማይ ያለው እግዚአብሔር ነው እየተፈጸመም ያለው የእግዚአብሔር ሐሳብ ነው እግዚአብሔር ወደ ኋላ ሄደን አሁን እየሆኑ ያሉትን ነገሮች ብንጠይቀው የዛሬ 2300 ዓመት ወይም ወደ ኋላ የሰው ልጅ እንኳን መሄድ የሚችለውን ያህል ማለት ነው ይነግረናል ሊሆን ያለውን እግዚአብሔር ያውቀዋል መዝሙር መቶ ኝ ከወሰድን ስለ ራሳችን ስለ ግላችን ይናገራል የተፈጠሩ ቀኖቼ ባይኖቼ ያላየኋቸው በህይወት መጽሐፍ ተጽፎ ተገኙ ይላል መነሳቴና መቀመጤን አወቅ የፊተኛውና የኋላኛውን አወቅ ሳልዋሃል በእናቴ ማፀን ሳለደር አወከኝ ብሎ ይናገራል እንዲሁ የምድርንም ነገር የሚያውቀው እግዚአብሔር ዘመናትን ዘርግቶ ያያቸዋል አሁንንም የሚቀጥሉትንም ብዙ አመታት ዘላለምንም ጭምር እግዚአብሔር ስም የተባረከ ይሆን ያንን የሚያውቀው እግዚአብሔር ለዳንኤል ያናግረው የነበረው ሰው ብሎ በራእዩ የሚመለከተው ማለት ነው የነገረው ነገር ውስጥ ቀንጥበን ወሰድን አንድ ነገር ምን የሚለውን ልክ የሮም መንግስት ከተከፋፈልበት የግሪክ መንግስት ከተከፋፈልበት ዘመን በኋላ ጀምሮ ያለውን ነገር አየ የግሪክ መንግስት በጣም ሰፊ ግዛት ነው ብዙ ሀገሮችን ኮንከር አድርጓል በጊዜው የነበረው ያ አንዱ የተባለ ኃይለኛ የተባለው ንጉስ አሌክዛንደር ዘግሬት የምንለው ማለት ነው እሱ ግን ሲከፋፈል ያለፈው ሳምንት እንዳልኳችሁ ይሁዳንና በይሁዳ አካባቢ ያሉትን አገሮች ግብፅንም ጨምሮ የሚገዛ አንዱ ጀነራል አንዱ ዘግሬት ጀነራል የነበረው ነው ከዛ በኋላ ደግሞ የሰሜኑ ንጉስ የሚባል በዳንኤል መጽሐፍ ያየ ነው ኢየሩሳሌምን እስራኤልንና የላይኛውን ክፍል በኋላ ግን የስረኛውንም ጨምሮ የገዛው ማለት ነው እየገዛ ባለበት ጊዜ የዛ ሰው አነሳስ አሁን ወደ ኋላ እንድመለስ ያስገደደኝን ነገር ልንገራቸው የዛ ሰው አነሳስ የምድር ጦርነት ጉዳይ አይደለም መጽሐፍ ቅዱስ ላይ ይሄንን ስለሚናገር ማለት ነው ምዕራፍ 11 ቁጥር 28 ከብዙ ሀብትም ጋር ወደ ምድሩ ይመለሳል ልቡም በተቀደሰው ቃል ኪዳን ላይ ይሆናል የማ የዚህ የንጉሥ በተቀደሰው ቃል ኪዳን ላይ አይኑን ያሳርፋል ልቡን ያደርጋል ልብ ብላችሁ ስሙኝ ወገኖቼ በምድር ላይ የሚደረጉ ጦርነቶች ሰዎች ስለተጣሉ የሚደረጉ ብቻ አርጋችሁ አትዩቸው በምድር ላይ የሚደረጉ ጦርነቶች በሰማያዊ ስፍራ ያለ ጦርነት በተለይም ደግሞ በእግዚአብሔር ኪንግደም እና ከዛ ውጭ ባለው ኪንግደም መካከል የሚደረጉ ጦርነቶች ነጸብራቆች ናቸው በምድር ላይ የሚፈጸሙት አንድ አገር ተነስቶ ኢራን ተነስታ እስራኤልን ላህ ጥፋ ብትል ሁለት አገሮች አይደሉም እየተጣሎ ያሉት ሁለት ኪንግደሞች ናቸው ይጣል ያሉት እሱን ነው መናገር የፈለኩት ስለዚህም በተቀደሰው ቃል ኪዳን ላይ ይሆናል ልቡ ፈቃዱንም ያደርጋል ወደ ገዛ ምድሩም ይመለሳል በተወሰነውም ጊዜ ይመለሳል ወደ ደቡብም ይመጣል ነገር ግን ኋለኛው እንደ አይሆንም የኪቲም መርከቦች የሮም መርከቦች ማለት ነው ይመጡበታልና ስለዚህ አዝኖ ይመለሳል ስሙ አሁንም በቅዱስ ቃል ኪዳን ላይ ይቆጣል ይሄ ንጉሥ የሚቆጣው ሰዎችን አይደለም በቅዱሱ ቃል ኪዳን ላይ ዲቫይን በሆነው ነገር ላይ ነው የሚቆጣው ግን በስጋ ሲገለጥ ምንድን ነው የሚመስለው አይ የኢራን መንግስት የኢራን ንጉስ በእስራኤል ላይ ተነሳ ብቻ ሊሆን ይችላል ውስጡ ያለውን ውስጥ ነገር ግን እንድናየው በቅዱስ ቃል ኪዳን ላይ ይቆጣል ፈቃዱንም ያደርጋል ተመልሶም ቅዱሱን ቃል ኪዳን የተውትን ሰዎች ይመለከታል ከእርሱም ጋር ሰራዊቶች ይቆማሉ መቅደሱንም ግንቡንም ያረክሳሉ የዘወትሩንም መስዋት ያስቀራሉ የቱን ለእግዚአብሔር ይሆን የነበረውን የዘወትሩን መስዋት ያስቀራሉ ሲምፕል አዋጅ ነው የሚመስለው ወይም ደግሞ የሆነ ስፔሻል ኮማንድ ኦፍ ፖስት ሊሆን ይችላል የሚመስለው ግን አይደለም ጸቡን ተመልከቱ ከማን ጋር እንደሆነ እሺ ከዛስ የጥፋቱንም ርኩሰት ያቆማል እግዚአብሔር በሚመለክበት ቦታ ለእግዚአብሔር በተቀደሰው ስፍራ ላይ የጥፋትን ርኩሰት ያቆማል ቃል ኪዳኑንም የሚበድሉትን በማታለል ያስታል እነኚህ ናቸው እንግዲህ አንደኛው ግሩፖች ቃል ኪዳኑን የሚበድሉት ማለት እግዚአብሔር እየሰራ ያለውን ነገር የዘነጉ ቢያውቁም ጉዳያቸው ያይደለ ቢያውቁትም ደግሞ እሱን ትተው ለጥቅማቸው ለማድረግ ያልተቸገሩትን የላሉትን እዚህ ጋር ነው ከዚህ ዘመን ጋር የምንመሳሰለው ባለፈው ሳምንት እንደነገርኳችሁ እነኚህ ሰዎች የቤተ መቅደስን አገልግሎት በዳዊት ዘመን የነበሩት የክህነትን አገልግሎት ያገለግሉ የነበሩት እነ ሳዶቅ የሳዶቅ ዝርያዎች ሳይሆኑ ከሌላ ዝርያ የመጡ ሰዎች በገንዘብ የክህነትን አገልግሎት ፖዚሽን ገዙት ይህም የመጣው ንጉስ በአማርኛ ስሙን አግኝ አንድ መጽሐፍ ላይ ሳገላበት እዚህኛው ላይ አንቲከስ ነበር ያልኳችሁ በአማርኛ አንቲኮስ ብለው ጽፎት አገኘሁን እና ይሄ ሰው እነኝህ ሰዎች በገንዘብ እየገዛ ወሰርና በቤተ ክህነት አስቀመጣቸው በዚህ ዘመን በስልጣንም ይሁን በምንም ይሁን ተወስደው በቤተ ክህነት አገልግሎት ላይ እንደሚቀመጡ ሰዎች ማለት ነው ስለዚህ ከነኚህ ጋር ያለውን ስራውን እየሰሩ ያሉ ቃል ኪዳኑን ያንቋሸሹ ቃል ኪዳኑን ያቃለሉ ቃል ኪዳኑን የሚበድሉት ኦኬ ምንም አይደለ ምንም እንኳን የእግዚአብሔር ስርዓት እንደዚህ እንደዚህ ቢሆንም እንዲህ እናደርገው ብሎ ኮምፕሮማይዝ የሚያደርጉት በአንድ በኩል ሆኑ ነገር ግን እዛ ቦታ ላይ ነው እነኛ ደግሞ ጨካኞች የተነሱት ምን ያሉት በፍጹም ይሄ ሊደረግ አይገባም አምላካቸውን የሚያውቁ ሰዎች ብሎ የተባሉትና እግዚአብሔር ጋር የወገኑት እግዚአብሔር የደነገገውን ስርዓት ሳይለውጡ ሊያደርጉ በወደዱት መካከል ሁለት ልዩነት መጣ አለም ሁለት ቦታ ተከፈለች ብዬ የምላችሁ ያኔም አሁንም በዚህ አይነት የተከፈለችው እግዚአብሔርንና እግዚአብሔር የወደደውን እግዚአብሔር የደነገገውን በእግዚአብሔር መንገድ ለመሄድ የሚፈልጉና ከዛ ውጭ ደግሞ ሆነው በእግዚአብሔር ነገር ላይ ኮምፕሮማይዝ ያደረጉ የተዉትን አይደለም የምላቸው ወገኖች እነሱ ለይቶላቸዋል እግዚአብሔርን የሚጠሉትን አይደለም የምላቸው እግዚአብሔር የለም የሚሉትን ኤቲስቶች ማለት አይደለም አሁን እያልኩኝ ያለውት እግዚአብሔር እንዳለ የሚያውቁ ከእግዚአብሔር ጋር እየሄዱ ነገር ግን የእግዚአብሔርን ነገር ያላሉትና ያቃለሉት ያራከሱት በእነህ በሁለቱ መካከል ልዩነት መጣ የክህነት አገልግሎቱን ያገለግላሉ ምንም እንኳን ከነሳዶቅ ዝርያዎች ባይሆኑም አራት መቶ የብር ታላንት ልኮ ለዚህ ለአንቲከስ ያንም ቦታ ይገባኛል ብሎ ከወሰደው በኋላ ሲያገለግል እንደገና ደግሞ እሱ ለዚሁ ለአንቲከስ አራት መቶ ታላንቶቹን ጨምሮ እንዲሰጥ ሲልከው ከራሱ ኪስ ደግሞ ሌላ ጨምሮበት አንቲ ጄሰን የተባለው ማለት ነው በሱ ቦታ ደግሞ እሱም የቤተ ክህነት ገባችሁ የቤተ ክህነት አገልግሎት በገንዘብ እየተገዛ ሲደረግ እነዚህ ናቸው የቃል ኪዳኑን ስራ የበደሉት እነኚ ናቸው ቃል ኪዳኑን ያቃልሉት መጽሐፉ የሚለው ምንድን ነው በነሱና በነሱና እግዚአብሔርን ቤት ነገር ልጥቅማቸው ባደረጉና አይ እግዚአብሔር ካለው መንገድ ፈቀቅ አንልም በሚሉት መካከል ልዩነት ይሆናል መልክት ነው እግዚአብሔር አምላካቸውን የሚያውቁ በፍጹም የሚሉ እነርሱ ይበረታሉ ያደርጋሉም እየተጠቁ ይመስላል እየጠፉ ይመስላል እየተገፉም ሊመስል ይችላል እነርሱ ግን ይበረታሉ ስለዚህ ያለፈው ሳምንት ይሄን ነበር ያለው እንግዲህ በዚህ ዘመን ካለው ጋራ ምን ያመሳስለዋል ብላችሁ ብትሉኝ ወደ ዳንኤል መጽሐፍ አሁንም ተመልሰን እንሂድና ዳንኤል ያየውን ነገር እንዳዘረጉ እንዳንዘነጋ ምዕራፍ ሁለት ላይ የተመለከተው ራእይ ንጉሱም ያየው ራእይ ተመሳሳይ ነገር ነው በዳንኤል ዘመን ከዳንኤል ዘመንም በኋላ አሁንም ገና ወደፊትም የሚሆነውን ነገር ዳንኤል በዛች በትንሽ ምዕራፍ ውስጥ አጠቃሉ አስቀምጦልናል ያያቸው እነኛ አራት ምስሎች አራት ነገስታቶች የአራት መንግስታቶች ዘመናት እንደሆኑ ና እነኛ ደግሞ በተለይ ባለፈው ሰመር ውስጥ የመጨረሻው መጨረሻ የሚለውን ትምህርት ስንማር በነበረው ውስጥ አስተውላችኋል ብዬ ተስፋ አድርጋለሁ የነበሩትን የሚመጡትን መንግስታቶች እስራኤልን ምርኮ አድርጎ ከወሰደው ከባቢሎን መንግስት ጀምሮ ከዛ በኋላ የፋርስና የሜዶን መንግስት ከዛ በኋላ የሚመጣው የግሪክ መንግስት ከዛ በኋላ የሮም መንግስት ምንድን ነው እዛ ጋር የሚመልሰን በሮም መንግስት የተጀመረው ያ ከእግዚአብሔር ጋር ከእግዚአብሔር መንግስት ጋር ያለው ጸብ አልተጠናቀቀም ወደዛ ጎትታችሁ ለዛ ነው የእግዚአብሔር መንግስት ያሳድድ የነበረው የሮም መንግስት ለምንድን ነው እሱ ያልተጠናቀቀው ብላችሁ ብትሉኝ ኢትስ ኢንትረስቲንግ እዚህ ቦታ ላይ አንድ ነገር እንመለከታለን ምዕራፍ 11 ቁጥር 39 ዳንኤል ላይ ብትሄዱ አንድ ነገር ታያላችሁ ይመስለናል ሰዎች የሚያደርጉት ጦርነት ይመስለናል ኔሮ ዝም ብሎ ክርስቲያኖችን ስለጠላቸው ስለደበሩት ብቻ የሚያሳድዳቸው አይደለም በነገስታቱ የሚሰሩ የእግዚአብሔር መንግስት ጠላት የሆኑ ሰራዊቶች አሉ ሉክ የሚለውን ቁጥር 39 ላይ ትንሽ ከፍ ብያ ነበዋለሁ በነዚ ፈንታ ግን የአምባዎቹን አምላክ ያከብራል አባቶቹም ያላወቁትን አምላክ በወርቅና በብር በእንቁና በከበረ ነገር ያከብረዋል በእንግዳ አምላክ በእንግዳ አምላክ እርዳታ በጽኑ አምባ ላይ ያደርጋል እንግዶች አማልክቶች ከእግዚአብሔር ያይደሉ የእግዚአብሔር መንግስት የሚጠሉ አማልክቶች ከበስተጀርባቸው ሆኖ ስለሚገፏቸው ጦርነቱ በእግዚአብሔር መንግስትና የእግዚአብሔር መንግስት ባያል ሆነው በክፉ መንግስት በክፉ ግዛት መካከል ያለ ጦርነት ነው ስለዚህ እንትና ተነስታ እንትናን ወጋች ወይም እነንትና ተነስተው በእነንትና ላይ አመፁ ተብሎ ሲባል ጦርነትን ከዚህ አኳያ እንድናየው ያስፈልጋል ወገኖች እያልኩ ያለውት አይሆፕ ይገባቸዋል እገምታለሁ የእግዚአብሔር ህዝብ ላይ የሚነሳ ሰራዊት አለ ያ ጦርነት ግን በሁለት ጎሳዎች መካከል ያለ ጦርነት አይደለም ያ ጦርነት ግን ከዚህ ከእግዚአብሔር መንግስት ጋር ያለ ጦርነት ነው የእግዚአብሔር መንግስት ላይ የተነሳው ጦርነትስ ተጠናቋል ወይ አይ አይጠናቀቅም ገና ነው ገና ነው ስለዚህ ዳንኤል ምዕራፍ ሁለት ላይ የዳንኤልን ራእይ ብንመለከተው ተመልሰን ይሄንን ያየው አምተም ንጉሶይ ታላቅ ምስል አይህ ለንጉሱ ሲፈታለት ማለት ነው ምዕራፍ ሁለት ቁጥር 31 ይህ ምስል ታላቅና በልጭልታው የበዛ ነበረ በፊትም ቆሞ ነበር መልኩም ግሩም ነበር የዚህ ምስል ራስ ጥሩ ወርቅ የደረቱና የክንዶቹም ሆዱና ወገቡም ናስ ጭኖቹም ብረትና እግሮቹም እኩሌቶቹም ብረት እኩሉም ሸክላ ነበረ እጅም ሳይነካው ድንጋይ ከተራራው ተፈንቅሎ ከብረትና ከሸክላ የሆኑን የምስሉ ንግሮች ሲመታና ሲፈጭ አየህ የዚያን ጊዜም ብረቱና ሸክላው ናሱን ብሩን ወርቁን በአንድነት ተፈጨ በመከርም ጊዜ በአውድማ ላይ እንዳለብቅ ሆነ ነፋስም ወሰደው ቦታውም አልታወቀም ምስሉንም የመታ ድንጋይ ታላቅ ተራራ ሆነ ምድሩን ፈጽሞ ሞላ ይሲ ያቺ ከሰማይ የመጣችና ይሄንን ምስሉን የመታችው ድንጋይ የእግዚአብሔር መንግስትን ትወስናለች ትመስላለች ይቺ መንግስት እያየለች ትሄዳለች ያኛው ደግሞ ትቢያ እየሆነ ይሄዳል በሁለቱ መካከል ያለው ጦርነት ያን ጊዜ ተጀመረና ቅድም እንዳልኳችሁ ግን አልተጠናቀቀም ብያችሁ ነበር ለምን አልተጠናቀቀም ብለን የምንለው መጽሐፍ ቅዱስ ላይ ለዳንኤል ያሳየውን ራእዩን ስንመለከት ዳንኤልን የነገረው ነገር አለ እንዳትዘነጉ ይሄ ያየውና የተመለከትከው ነገር የአሁኑና የኋለኛው ዘመን ነው እሱን የት ነው የምታገኙት ምዕራፍ 8 ቁጥር 26 ላይ ያየኸው ራእይ የተመለከትከው ነገር ዳንኤልም ተመሳሳይ ነገር ነው ያየው ባውሬዎቹ ተመለከተ እንጂ ያየኸው ነገር የመቼና የመቼ ነው የአሁኑና የኋለኛው ዘመን ከዘመን በኋላ የሚደረ ነገር ስለሆነ መጽሐፉን ምን አድርገው ዝጋው ዝጋው ተመልሶ የተከፈተው መቼ መሰላችሁ በዮሐንስ ዮሐንስ ራእይን ሲመለከት ማለት ነው መልሶ ያንኑ ነገር በሰማይና በምድር ላይ የሚሆኑትን ነገሮች ከዚህም ዳንኤል ካየውም ነገር አልፎ ሲገልጽ እንመለከታለን የተነገረው የማታውና የጠዋቱ ራእይ እውነተኛ ነው በመጀመሪያ ደረጃ ነገር ግን ከብዙ ዘመን በኋላ ስለሚሆን ራእዩን ዝጋው ስለዚህ በዛ አይነት መንገድ ዳንኤል ራእዩን ዘጋው ያ ዳንኤል የዘጋው ራእይ ጦርነቱ አለበት ብያችሁ የምለው በእግዚአብሔር መንግስትና የእግዚአብሔር መንግስት ባለለው ነገር ባለው ዓለም የሚደረገው ጦርነት ይቀጥልና ሄዶ ሄዶ ጌታ ኢየሱስ ክርስቶስ ሲመጣ ይጠናቀቃል በምን አይነት መንገድ ሲመጣ ጌታ ኢየሱስ ክርስቶስ ቤተ ክርስቲያንን ሊነጠቅ ይመጣል በመጨረሻው ዘመን የነበረውን ትምህርት ስትከታተሉ የነበራችሁ እንደምታስታውሱት ይመጣል ሲመጣ ምን ይሆናል አምላካቸውን በሚያውቁት በነኚ ላይ ልዩነት የሚመጣው ያን ጊዜ ነው እግዚአብሔርን የሚያውቁት እግዚአብሔርን የሚያከብሩት ከእግዚአብሔር ጋር የወገኑት የእግዚአብሔር ህዝብ በቤተ ክርስቲያን የተጠለለው እግዚአብሔርን በማወቅ የሚመላለሰው ይህንን አስምሩበት ያን ጊዜ የሚወሰድበት ጊዜ ይመጣል ስለዚህ በአንደኛ ስሎንቄ ምዕራፍ አራት ላይ እንደሚነግረን አስቀድመው በክርስቶስ የሞቱቱ ክርስቶስን አውቀው የሞቱት እግዚአብሔርን አውቀው የሞቱት ምን ይሆናሉ ይነሳሉ ከዚያስ በኋላ ምናልባት በህይወት እንኳን በንኖርኛ በዛን ጊዜ ወይ ነገብ ሆን ማለት ነው ወይም ደግሞ እኛም ከሞትን በኋላ ሌሎች በህይወት እግዚአብሔርን የሚያውቁ በሚኖሩበት ጊዜ እነሱ ደግሞ ከነኚህ አይቀድሙም ነገር ግን እነኛ አስቀድሞ ይነሳሉ እኛ ደግሞ በህይወት የምንኖር ወይም በዚያ ጊዜ በህይወት የሚኖር ደግሞ ከእነርሱ ጋራ ጌታን በየት ለመቀበል በአየር ላይ ለመቀበል ከመቀጽበት እንለወጣለን ከዛስ በኋላ ምን ይሆናል እነኚህ ሁሉ አንድ ላይ ይሆና ከጌታ ጋር ይሄዳሉ ከጌታ ጋር በሰማይ ይቆያሉ ሰማይና ሰማይ ሰማያት ይሄ ጠፈር ብለን የምንላቸው ምዕራፎች እንዴት እንደሆኑ በዛ ሰመር በነበረው ትምህርት ተነጋግረናል ግን የምንቆይበት ቦታ እንዳለ አውቃለሁ ከዚያ በኋላ ግን ይሄ የሚሆነው ለስንት ነው ለሰባት ዓመት ነው የሚሆነው ምክንያቱ ሰባት ዓመት የሚለው ሰባኛው ሱባዬ ስለሆነ ማለት ነው ሰባት ዓመቱ ከተፈጸመ በኋላ ጌታ ኢየሱስ ክርስቶስ ተመልሰው ከቅዱሳኑ ጋር ይመጣል ምን ሊያደርግ አንድ ሺውን ዓመት በምድር ላይ ሊገዛ ያን ጊዜ አሁን የምላችሁ ጦርነት ወደ ፍጻሜ እየተጠጋ ይመጣል በሰባት ዓመቱ ጊዜ ውስጥ ግን የሚሆን ነገር አለ ይህ ጦርነት እየተፋፋመ ከመሄዱ የተነሳ የእግዚአብሔርን ህዝብ ለማሳደድ የመጨረሻውን ጦርነት ለማድረግ አገሮች ሁሉ ይሰበሰባሉ በዛን ጊዜ እግዚአብሔርን ማምለክ እግዚአብሔርን መከተል ክርስቶስ ኢየሱስን ማንገስ እንዳሁኑ ዘመን አይደለም በሞት በሞትና በሽረት መካከል ልዩነት የሚያመጣ ስለዚህ ወይ ታምናለህ ትገደላለህ በመሞት ከክርስቶስ ጋር ትዘልቃለህ ወይ ትክዳለህ ምልክቱ የሚደረግባቸው በዚያን ጊዜ ነው ግን ይላል የእግዚአብሔር ስም የተመሰገነ ይሆን ንጉሱ የራሱ የሆኑትን ይዞ ወደ ምድር ይመጣል በሰባቱ ዓመት ፍጻሜ ላይ ከዚያ በኋላ ጦርነት በኢየሱስ ክርስቶስ በንጉሱና በዚህኛው መንግስት መካከል ያለው ፋይናል ጦርነት ይደረጋል እግዚአብሔር ይመስገን በክርስቶስ አሸናፊነት ግን ይጠቃልላል ለምንድ ነው ይህንን ያነሳሁት ያ እንደዚህ ዓለምን ሁለት ቦታ የከፈለው በእግዚአብሔር መንግስትና ከእግዚአብሔር መንግስት ውጭ ባለው መካከል ያለው ጦርነት አሁንም አለ ስለዚህ በዚህ ጦርነት ውስጥ ግን አምላካቸውን የሚያውቁ ይበረታሉ በዚህ ጦርነት ውስጥ ግን ጸንተው የሚቆሙ ሰዎች ያሸንፋሉ የሚያሸንፉት ወዴት ሊሄዱ ነው ትንሽ ዛሬ የምንነጋገረው ነገር እሱ ነው ወይም በዚህ በጦርነት ውስጥ አሸናፊ የሆኑት ሰዎች እጣፈንታቸው ፈንታቸው ምንድን ነው ማሸነፉስ የእኛ ጦር አሸነፈ የእነንትና ጦር አሸነፈ ተብሎ የሚያልቅ ነገር ነው ወይንስ በውስጡ ሪዋርድ አለው። ዮሐንስ ወንጌል ምዕራፍ ሶስት ላይ እንሄዳለን ወገኖቼ የዚህ ጦርነት አሸናፊ ስንሆን ዝም ብሎ ተነግሮ የሚያልፍ ድል ብቻ ወይም ደግሞ አሸነፉ ተብሎ የሚነገርና የሚያልፍ ድል ብቻ አይደለም በውስጡ ትልቅ ሽልማት አለው ይሄ የምንኖርለት ህይወት የምንኖርለት ክርስትና ብለን የያዝ ነው የተከተል ነው ጌታ የሚገለጥበት መንገድ ነው ዮሐንስ ወንጌል ምዕራፍ 17 ቁጥር 3 ጌታ ኢየሱስ ክርስቶስ የሚከብርበት ሰዓት እየደረሰ ነው በዚህ ቦታ ላይ ማለት የሚከብርበት በምን መንገድ የከበረው የሚዘቀልበት ምክንያቱም በዛ በኩል ነው እሱም አብን ታዞ ፍቃዱን ፈጽሞ ስለ እሱ ነው ኢየሱስ ይህንን ተናግሮ ወደ ሰማይ አይኖችን አነሳና እንዲህ አለ አባት ሆይ ሰዓቱ ደርሷል ልጅህ ያከብር ዘንድ በስጋም ሁሉ ላይ ስልጣን እንደሰጠኸው ለሰጠው ሁሉ የዘላለምን ህይወት ይሰጣቸው ዘንድ ልጅህን አክብረው ለሰጠው ሁሉ ምን እንዲሰጣቸው የዘላለምን ህይወት አሸናፊዎች እንዲሆኑ ብቻ አይደለም የሚለው በጦርነቱ እነንትና አሸነፉ ተብለው የዛ ታይተል እንዲሰጣቸው ብቻ አይደለም የሚለው የዘላለምን ህይወትን ይሰጣቸው ዘንድ ልጅህን አክብረው ከዛስ በኋላ እውነተኛ አምላክ ብቻ ይሆንክ አንተን ይሄ የዘላለም ህይወትና ይሄ እግዚአብሔር ማወቅ እንዴት እንደሚቆራኙ እንድናየው ያስፈልገናል እውነተኛ አምላክ ብቻ የሆንከውን አንተን የላከውንም ኢየሱስ ክርስቶስን ያውቁ ዘንድ ይህቼ የዘላለም ህይወት ናት ስለዚህ እግዚአብሔር ማወቅ ውስጥ ያለው ዋናው ነገር ምንድን ነው ብትሉኝ የዘላለም ህይወት ነው እግዚአብሔርንም ልናውቀው የሚያስፈልገን ስለዚህ ስለ ዘላለም ህይወት ስንል ነው እንጂ እውቀት ለማካበት አይደለም ቅድም እንዳልኳችሁ ነው ትልልቅ የእውቀት ካተጎሪዎች አሉ እኛ ማናቃቸው ማንደርስባቸው ብዙ ሰዎች ያይደሉ ጥቂት ሰዎች የሚያውቋቸው ከፍ ያሉ እውቀቶች እነሱን አለማወቃችን ከህይወት አላጎደልንም ይሄኛውን ዓለም ግን ከህይወት ያጎላል እግዚአብሔርን አለማወቅ ግን ከህይወት ያጎላል እግዚአብሔርን የምናውቀው ይሄ ብቻ እንዳይመስለንና ገፍተን እንድናውቅ ነው ይሄንንም ትምህርት እየተማረን ያለ ነው ጌታ የሚለው ይሄንን ነው የዘላለምን ህይወት ሰጣቸው ዘንድ አንተን ማወቅ ያስፈልጋል ስለዚህ እውነተኛ አምላክ ብቻ የሆንኩን the only ለምንድን ነው ይዘው ይሄኛ ያስፈለግበት ምክንያት ምክንያቱም ወገኖቼ አማልክትነን የሚሉ አምላክ ግን ያይደሉ በሚመለኩበት ዓለምና ዘመን ውስጥ ስለምንኖር ተመልከቱ በዚህ ሀገር ይሄን ሌላ ጊዜም ተናግሬዋለሁ ይሄ ልጆቻችንን ራሳችሁን ቢልድ አድርጉ ሰልፍ ስቲማችሁን ከፍ አርጉና ሂዱ ተብሎ የሚነገረው ትምህርት ስታዩት ክፉ አይመስልም አይደለም እንዲህ ጥሩ ነው ታሪያ ምንድን ነው ልጆቹ ሰልፍ ስቲማቸው ወድቆ አይደንቲቲያቸውን ሉዝ አድርገው ለምን ይኖራሉ ብለን የምንቀበለው ትምህርት ነው ግን አጀማመሩን በውስጡ ያለውን ነገር ብትመለከቱ ልጆቹን ወስዶ ወስዶ ወይ ማንኛውንም ሰሚ ወስዶ ወስዶ የሚያደርሰው የት ነው መሰላችሁ እግዚአብሔር አያስፈልገኝም የሚለው ጋር ነው ፍልስፍና ውኬ የተጀመረ መሰላችሁ በአንድ ወቅት ሃርቫርድ ውስጥ የነበሩ ሰዎች ናቸው የሰው ልጅ አሁን የሚሰራውን ነገር እንዲሰራ ሊሚትድ ሆኗል ነገር ግን ይሄ ሊሚት አልፎ ሰው ሊሰራ የሚችለው ትልቅ ነገር አለ በእርግጥ ብዙዎቻችን እኮ ሰምተናል ሰው ትንሹን ካፓሲቲ ነው የሚጠቀሙ ብለው ነግረውናል ግን ይህን ትንሽ የሆነውን ካፓሲቲውን ከፍ ማድረግ ካስፈለገ በሰው ልጅ ህሊና ላይ የተጫኑ ነገሮች አሉ እነሱ መነሳት አለባቸው ነው ፍልስፍና የሚለው ከተጫኗቸው ነገሮች አንዱ ምንድን ነው መሰላችሁ ሃይማኖት እግዚአብሔር አለ ተብሎ ስለተነገረው ሰው ከዛ ውጪ ማሰብ አይፈልግም በቃ እግዚአብሔር ያውቃል እያለ ብዙን ነገር ይተዋል ይህንን አንሱለት ሰው በደንብ ማሰብ ይቻል በደንብ ራሱን ይግለጥ ራሱን ይወቅ በዛን ጊዜ ሰው ተአምር መስራት ይችላል ብዙ ነገር ማሰብ ይችላል እየተባለ በዛ አይነት መንገድ ነው ኤክስፐሪመንቱ የጀመረው እንዳሁም ያንን ሃይማኖት ብቻ አይደለም ይሄ የአገር የአገር ሲቪል ኮድ የለም ነገስታት ህግጋቶች ወይም ደግሞ አሁን በከተማ ስንሮ ከተማው የራሱ ህግ አለው እነኚህ ህግጋቶች ከሰው ላይ ይነሱለት አንዱ ሌላውን አፌክት በማያደርግ መንገድ እያሉ እንዳሁም መዳኝቶች ሁሉ የሚወሰዱ መድኃኒቶች ነበሩ እኛ መድኃኒቶች ምድ ሰውን በጣም ከፍ አድርጎ ማሰብ እንዲችል በእኛ አገራችን በተለይ ነው ፓርቲኩላር ኔ በነበርኩበት አካባቢ ምን ይባላል መሰላቸው በመድኃኒት የበለጠ እንዲያስብ እናድርገው ሚርቃና ይባላል ሚርቃና ልቀቁት ሰውን እነድራጎች እነ ድራጎች አሁን ሰዎች የሚወስዷቸው ድረጎች ለምን ብትሏቸው ይህን ነው አንዱ የሚሰጧቸው ነገር በቃ ሀይፕ ያደርገናል ከፍ አድርገን እንድናስብ ያደርገናል ነው ግን ወስዶ ወስዶ የትጋቆማቸው በቃ አንተና አንተ ነህ በዚህ ህይወት ውስጥ ልትኖር የሚገባ ስለዚህ የዚህ ህይወት ሴንተሩ ማን ነው አንተነ እርሳው ሌላ ነገሩ ባጭሩ እግዚአብሔር አልባ ነው ሰዎችን ያደረጋቸው ያ ትምህርት ባጭሩ ሰዎችን ወዴት ነው እየወሰዳቸው ያለው እግዚአብሔር አያስፈልገኝም ወደሚለው ትምህርት ነው ሰዎችን ይዟቸው እየሄደ ያለው ነገር ግን ጌታ በዚህ ቦታ ላይ የሚለው ኖ ነው አንተን ብቻ አምላክ የሆን ከሆን ያውቁ ዘንድ ዮሐንስ ወንጌልን እኮ ሲዘጋው በነገራችን ላይ ይህንን የምላችሁን እውቀት እግዚአብሔርን ማወቅን በሐዋርያት ማን በአዲስ ኪዳን ውስጥ ከነበሩት ሰዎች ደግሞ በጣም በጣም ሪሊ ገብቶታል ብዬ የምለው ሌላው ሰው ዮሐንስ ነው ይሄ ዮሐንስ ነው ሲዘጋው መጽሐፉን ምን አለ ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ ታውቁ ዘንድ ለዚህን የተጻፈላችሁ ለምን አስፈለገ አውቃችሁ ህይወት እንዲሆንላችሁ የአውቀት ወደ ህይወት እንዲወስዳችሁ ለዚህ ነው የተጻፈላችሁ ብሎ ይናገራል ሌሎች ሌሎች ነገሮች ምክንያቱም ኢየሱስ ክርስቶስን የምንገልጥበት መንገድ አንዱ መጣበታለሁ ቃሉ ብሎ የሚለውንም የገባው ይመስለኛልና ነው ይሄ የዘላለም ህይወት እግዚአብሔርን ከማወቅ ጋር የተያያዘው በየት በየት ይገለጣል የዘላለም ህይወት ጅማሬው በእምነት ነው ምንም በማመን ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ በማመን እርግጠኛ ነኝ ሁላችንም በዚህ ያለን ይህንን ኢየሱስ ክርስቶስን አውቀን ያለንን ጌታ የተመሰገን ይሁን ምናልባት ግን ምናልባት በሩቆናችሁ ናችሁ ይሄንን የምናወራውን እግዚአብሔርን ማወቅ ለምትፈልጉ ኢየሱስ ክርስቶስን ከማወቅ ይጀምራል ከእግዚአብሔር ጋር በኢየሱስ ክርስቶስ ታርቃችሁ ያንን ጀምሩ በዚህም ካላችሁ ለእናንተ መጨረሻ ላይ ግብዣ እናደርጋለን ጅማሬው በእምነት ነው ያም ህይወት ደግሞ አሁን የሚኖር ህይወት ነው እግዚአብሔርን ማወቅ በተግባር የሚገለጥ ነው የቲቶ መጽሐፍ ስትመለከቱ ጳውሎስ ለቲቶ የሚያሳስበው አንድ ማሳሰቢያ አለ በጣም አመፀኛ በሆነ ትውልድ መካከል ሄዶ እንዲያገለግል ነው አደራ እየሰጠው ያለው እነኛም ሰዎች ደግሞ የቀርጤስ ሰዎች ናቸው በቀርጤስ ውስጥ ብዙ አይነት ነገር አለ ከዛም ውስጥ ደግሞ አይሁዳያኖችም አሉ አይሁዳውያኖች ደግሞ እግዚአብሔርን ከኛ ወዲያ ማን ያውቀዋል ብለው እያሉ ያሉ ሰዎች ናቸው ግን አንድ የሚያሳስበው ነገር አለ ባህሪያቸውን የነግረውና እነኚህ ሰዎች ክፉዎች ናቸው በላተኞች ናቸው ወረኞች ናቸው እንዲያውም እግዚአብሔርን እንደሚያውቁት ይናገራሉ ከእኛ ወዲያ እግዚአብሔርን ማወቅ ላሳር እያሉ ማለት ነው ግን አንድ ነገር ያሳስበዋል እግዚአብሔርን በምናቸው ይክዱታል በስራቸው ይክዱታል እግዚአብሔር በስራ ስላቸው በኑሮ የሚገለጥ ነገር ነው እግዚአብሔርን ማወቅ ህይወታችንን አፌክት ካላደረገው ስለ እግዚአብሔር እናውቅ ይሆናል እንጂ እግዚአብሔርን አላወቅ ነው ያለፈው ሳምንት ብያለሁ ስለ እግዚአብሔር ማወቅ ቨርሰስ እግዚአብሔርን ማወቅ አሁን የሚጀምር ነው አሁን የሚኖር ህይወት ነው ጳውሎስ በገላትያ ምዕራፍ ሁለት ከክርስቶስ ጋር ተሰቅያለሁ እኔም አሁን ያው ሆኜ አልኖርም ክርስቶስ ግን በእኔ ይኖራል አሁን በስጋ የምኖረው ኑሮ በወደደኝና ስለ እኔ ራሱን አሳልፎ በሰጠው በእግዚአብሔር ልጅ ላይ ባለኝ እምነት የምኖረው ኑሮ ነው እንግዲህ እግዚአብሔርን ማወቄንና አለማወቄን ቴስት የማድረግበት አንዱ ነገር ምንድ ነው ኑሮዬን ቼክ ማድረግ ነው ስለ እግዚአብሔር ብዙ እውቀት ሊኖረኝ ይችል ይሆናል ያወቅኩት ግን ህይወቴን ለውጦኝ እንደሆነ እያየሁ መኖር ያለብኝ ከዚህ የተነሳ ይመስለኛል ለሁላችንም ከክርስቶስ ጋራ መኖር ነው እግዚአብሔርን ማወቅ ያለፈው ሳምንት ፓስተር ዳኔ ያለፈው አርብለታ ለክርስቶስ እንደ ክርስቶስ መኖር እያለ ስለዚህ ስለ አዲሱ ሊመጣ ስላለው ዘመን ለሰርጉ ስለ መዘጋጀት ለሰርጉ የምንዘጋጀው በዚህ በኩል ነው ብሎ ለክርስቶስ እንደ ክርስቶስ ከክርስቶስ ጋር መኖር ነው ያ ሰርግ አለ ያ ጊዜ ይመጣል ለዛ ጊዜ ግን መዘጋጀት አለብን ብሎ እነኝን መስፈርቶች ሰጥቶ ሄደው ይሄ እግዚአብሔርን ማወቅና በኋላ በዛ ጌታ በሚመጣበት ጊዜ ላለው መወሰድ አብሮ ለመወሰድ እግዚአብሔርን ማወቅ ይጠይቃል እግዚአብሔርን ማወቅ አሁን የሚኖር ህይወት ነው አሁን ወደ አዲስ ነገር ልግባ ታዲያ ይህንን እግዚአብሔር እናውቀው ዘንድ ምን እናድርግ ከለፈ ሳምንት ጀምሮ ይህንን ነው የምናገረው እንዴት አድርገን እንወቀው እግዚአብሔርን የት አይተንስ እንወቀው መጽሐፍ ቅዱስ እንደሚናገር መቼም ቢሆን ይህንን ዮሐንስ ወንጌል ላይ እናወጣና እንመለከታለን ምዕራፍ አንድ ላይ ሄዱና ተመልከቱ ማክንያቱም ማስረጃ ስለሚያስፈልገን ዮሐንስ ወንጌል ምዕራፍ አንድ ቁጥር አስራ ስምንት እናውቀው ዘንድ እንግዲህ ያውስ እግዚአብሔር ማን ነው መቼም ቢሆን እግዚአብሔርን ያየው የለም ስንት እንኳ አንድም እንኳን የለም ታዲያ ላይ የኖን እግዚአብሔር እንዴት አድርገን እንወቀው በአባቱ ቅፍ ያለ አንድ ልጁ እሱ ተረከው በጣም ጥሩ እንግዳ ልጁ ተርኮት ከሆነ እግዚአብሔርን ማወቅያው መንገድ ልጁን ማወቅ ነው ኢየሱስ ክርስቶስን ማወቅ ነው አትታለሉ ምናልባትም በሩቅ ያላችሁ ሰዎች ይሄ ስላጋጠመኝ ነው እግዚአብሔርን አውቀዋለሁ የቀረው ይሄ ኢየሱስ ምናምን የምትሉትን ነገር ግን ቶ አትታለሉ በዚህ እምነት ላይ ያላችሁ ሰዎች ያለ ኢየሱስ እግዚአብሔርን ማወቅ አይቻለም ኢየሱስን የማያቅ እግዚአብሔርን ሊያውቀው አይችልም ምክንያቱም መጽሐፍ ቅዱስ እንደሚነግረን እግዚአብሔርን ያየው የለም ነገር ግን በቅፉ ያለው ልጁ እርሱ ተርኮልናል ያ ልናውቀው የሚገባ እግዚአብሔር እወቁኝ ብሎ የሚለው እግዚአብሔር እኔን በማወቃችሁ ደስ ይለኛል ብሎ ራሱን የገለጠው እግዚአብሔር ራሱን የገለጠበት መንገድ በልጁ በኢየሱስ ክርስቶስ በኩል ነው የሚነካ ሆኖ መጣ እግዚአብሔር ጌታ የተመሰገነ ይሁን እግዚአብሔርን ፍቅር እዛ ውስጥ ታዩታላችሁ ወገኖቼ የሚዳሰስ ሆኖ መጣ አብሮ የሚበላ አብሮ የሚጠጣ ሆኖ መጣ አምላክ ሰው ሆነ ከሰው ልጆች ጋር ራሱን አይደንቲፋይ ያደረገ እንግዲያውስ ልጁ ከሆነ የገለጠው ልጁ መፈተሽ ያስፈልገናል ማለት ነው ምናልባት ታቁታላችሁ እየገምታለሁ በዚህ ሀገር የምትኖሩ ሰዎች ፊሊፒያንስ የሚባል ፀሐፊ አለ እና አንድ መጽሐፍ ጽፏል በ1996 አካባቢ ይመስለኛል እና እንዲሁም ጎልድ ሜዳል የተሸለመ መጽሐፍ ነው ብዙ ኮፒ ማለት ነው ኔቨር ኒው ምን ማለቱ ነው ያ ሰው በቤተ ክርስቲያን ውስጥ ነው ያደገው በልጅነቱ በሰንዴ ስኩል ውስጥ እየሳሉ የነገሩት ኢየሱስ አለ በቃ ሁልጊዜ ወይ አሻንጉሊት የሆነ ሁልጊዜ ልጅ የሆነ ወይም ደግሞ ከሰዎች ጋር የሚወጣና የሚገባ ግን በዛ ትምህርቱ አማካኝነት በኋላ በራእይ ውስጥ የሚገለጠውን ኢየሱስን ግን ሊያዩ አልቻለም በራይ ውስጥ የሚመጣው ኢየሱስ ቅድም እንዳልኳችሁ ዓለም ሁሉ ተሰብስቦ የእግዚአብሔርን ህዝብ ሊያጠፋ በአንድ ቦታ በተከማቸበት ጊዜ ከአፉ በሚወጣው ስትንፋስ እምሽክ ማድረግ የሚችለውን ያ ብቻ አይደለም በመጨረሻ ላይ እሱ ብቻ የሚነክሰውን ሊያየው አልቻለም ደጂ ስዛ ላይ ብዙ ታሪክ ያለው መጽሐፍ ነው ምናልባት ማንበብ ማን በመትፈልግ እሱ ማን ፖይንቴ ግን ምንድነው እሱ ያላወቅነው ፓርት አለው ኢየሱስ ወገኖቼ ያልተረዳ ነው ፓርት አለ እግዚአብሔርና እግዚአብሔርን በተመለከተ ያወቅ ነው እንዳያዘናጋን ነው የዚህ ሁሉ ነገር የዚህ ሁሉ ትምህርት ዋና መልእክቱ ሞር ልናውቀው ያስፈልገናል ለምን መሰላችሁ ህይወታችንን ምንም ሊለውጦ አይችልም ሊለውጠው የሚችለው ይሄ እግዚአብሔር ማወቅ ነው ስናውቀው እንፈራዋለን ለምን እንደማንፈራው ታውቃላችሁ አንዳንድ ጊዜ እግዚአብሔር ተዉ እያለ ሽምጥጥ አድርገን ለምን እንደምንሄድ ስለማናውቀው ነው ስላልገባን ነው ለምን እንደምን ፈራታ ቃላችሁ ነገሮችንስ አይዟችሁን ያጥግባችሁን ያለሁት ብሎ የሚለውን እግዚአብሔርን በትክክል ስላላወቅ ነው ህይወት ካልሆነ ኦኬ እንግዲህ እኔ በእኔ ህይወት ግን ሳየው ዞር ሳየው ስ አልተውህም ያለኝን አምላክ ምን እንዳለኝ በትክክል ስላልገባኝ ነው እንግዲህ አውስ እንዲያ ከሆነ እናውቀው ዘንድ ኢየሱስ ማን ነው ወደ ኢየሱስ ዞር እንበላ የተገለጠን እንግዲህ እሱ ከሆነ ማለት ነው አንድ ጊዜ በአንድ ሴሚናሪ ውስጥ በትልቅ ፕሮግራም ላይ ንግግር እንዲያደርግ አንድ የአዲስ ኪዳን ስኮላር የሆነ ሰውን ጠሩት ታወቀ ሰው ነው ትልቅ ሰው ነው የተቀመጡት ሰዎች ራሳቸው ትልልቆች ሰዎች ናቸው በዚህ በእውቀቱ ደረጃ የሚሆን በህይወታቸው ቢሆን ላችሁ የእያንዳንዱን ህይወት ፈትሸን አናውቀውም ግን ሴሚነሪ ያለ ሁሉ እግዚአብሔርን ያውቋለ ማለት ፈራለሁ ኒይ ተቀምጠው ባሉበት በዛ በክብር ስፍራ ላይ ይሄ ሰው መጣ ትልቅ ንግግር ያደርጋል ተብሎ ነው የሚጠበቀው ምክንያቱም ብዙ ጊዜ በዛ ቦታ ላይ የሚወጡ ሰዎች ትልልቅ ሰዎች ናቸው በእርግጥም መጣና ንግግሩን ሲጀምር ኢየሱስ አለ ካሁንካሁም ምን ይናገራል ብሎ ጠብቁ ቀጠለና ከኢየሱስ ስም ቀጥሎ የሚወጡን ነገሮች ሁሉ ደረደራቸው እንደዚህ ሲል ክርስቶስ ሌላ ነገር ይናገራል ብሎች ጠብቁ ጌታ መምህር የሰው ልጅ የእግዚአብሔር ልጅ የዳዊት ልጅ የይሁዳ አንበሳ የሳሮን ጽገሬዳ የሚያበራ የንጋት ኮኮብ አልፋ ኦሜጋ ይሄ ሁሉ ስለማን ነው የሚናገረው ለኢየሱስ ስለ ኢየሱስ ወገኖች ብንተረትረው ፊቱ አንቆምም ግን አንድ ላይ ነው ጨብልቀን የምንጠራው ከዛ ውስጥ አንዷን ብቻ ነው ዛሬ ወስደን የምንነጋገረው ኢየሱስ ክርስቶስ ብለን የምንለው ስም ክርስቶስ ላስት ኔም ድረስ አንድ ጊዜ እንደዚህ ሆነ ልጃችን ኢዮስያስ ወንድማችን ሰለሞን ብርሃን መስቀል አብረን የሽማግሌ ሆነ እናገለግል ነበር ነው ሁልጊዜ አብሮ ነው የሚያየን አንድ ቀን እኔ በሌለውበት ቦታ ወንድማችን ሰለሞን አባትህን ሰላም በለው አለው መጣና ዳዲ ሰለሞን ሰይድ አለ የቱ ሰለሞን አልኩት ይዶኖ ሰለሞን ጋሽ አለኝ ብፈልግ ብፈልግ ሰለሞን ጋሽ የሚባል ሰው በእውነት እኔ አላውቅም። ለካ ሳስተዋውቀው ጋሼ ሰለሞን ይባላል ብየዋለሁ ስለዚህ ለልጄ ጋሼ ሰለሞን ጋሽ ላስትኔሙ ነው ሰለሞን ፈርስትኔሙ ነው እና የትኛው ሰለሞን ስለሆ ሰለሞን ጋሽ አለኝ ክርስቶስ የኢየሱስ ላስትኔሙ መስሎን ይሆን ወገኖቼ ክርስቶስ ውስጥ ክርስቶስ የሚለው ውስጥ የእግዚአብሔር ልጅ ክብር እናየዋለን ወይ ወይንስ አንዳንድ ጊዜ እህቶቻችን እቃ ወድቅባቸው ክርስቶስ ወይም ደግሞ ኢየሱስ ሊሉ ይችላሉ በዛ ብቻ አድበስብሰን አልፎ ነው የሆን ወይ ጥቂት ያንን እንመልከት ይሄ የሴሚናሪ ተናጋሪ እንዳለው ክርስቶስ ውስጥ ብዙ ብዙ ክብር አለ ብዙ ስም አለ ብዙ ታላቅነት አለ ኢየሱስ ክርስቶስ ብለን ካያያዝ ነው በግሪኩ ክርስቶስ የሚለው የተቀባ ማለት ሲሆን ዕብራውያኑ ደግሞ ይህንን ሲተረጉሙት መሲህ ብሎ ነው የሚተረጉሙት ለእግዚአብሔር የተለየ የተቀባ ለአንድ ለእግዚአብሔር ሀሳብ የተለየ ሰው የተቀባ ሰው ነቢይ ሊሆን ይችላል ካህን ሊሆን ይችላል ንጉስ ሊሆን ይችላል በእነኚህ ሁሉ የተቀባ የሚለውን አይሁዳያኖቹ ከዛ ጋር ያገናኙቷል በነቢያቱ ግን አገልግሎት ሲደጋገም ሲደጋገም ስለመጣ ይሄ የተቀባ የሚለው ሄዶ ሄዶ ግን ኢየሱስ ክርስቶስ ላይ ቆመ የተቀቡ ነገስታት አሏቸው የተቀቡ ካህናቶች አሏቸው ይሄ የተቀባው ክርስቶስ የተባለው ግን ተደጋግሞ ሲነገር መቀባትን ለኢየሱስ አድርገው ያውቁታል በእነሱ ዘንድ መሲሁ በብሉይ ዘመን በእርግጥ አሻሚ የሆነ ኮንሰፕት ነው ንጉስ መቶ የሚያድናቸው ኃጢአታቸውን የሚሸክም ለምንድን ነው ንጉስ መቶ የሚያድናቸው ያልኩት የሚመጣው መስህ በዛን ጊዜ ከነበሩበት ከሮማውያን ግዛት ያስጥለናል ብለው የሚጠብቁት ነው ለዚህ ነው የራሱ ደቀ መዛሙርቶች ሊያስጥላቸው ይፈልጉ የነበሩትና መቼ ነው መንግስትን የምትመልሰው እያሉ ይጠይቁት የነበረው ከመሬት ተነስተው አይደለም በነገራችን ላይ በውስጣቸው ይነገር የነበረ በውስጣቸው ይታመን የነበረ ነገር ስለሆነ የመሰላቸው ኔሮ የተባለ ወይም ደግሞ የሮም መንግስት ከተባለው የሚገላግላቸው ለምን ባለፈው ሳምንት እንዳነሳሁላቸው እነኛ ቀና አያኖች ወይም ቀናተኞች የተባሉቱ አሳርፈዋቸዋሉ እኮ ለመቶ ዓመት እና ከስ ቤተ መቅደሱን ካረከሱት በኋላ እነኚህ አማጽያን የተባሉት ሰዎች አምፀው አጋንስቲም ሪቮልት ካደረጉ በኋላ አሸንፈው ቤተ መቅደሱን እንደገና አድሰው ኖረዋል ታኑካ በነገራችን ላይ የዛ አድሳት በዓል ነው ያረከሰውን ቤተ መቅደስ ቀድሰው አገልግሎታቸውን ቀጥለዋል እነማ አምላካቸውን የሚያውቁና ይበረታሉ የተባሉት ሰዎች በኋላ ኃይሉን አስተባብሮ መቶ ድፊት እስከሚያደርጋቸውና እስከሚያልቁ ድረስ ማለት ነው ያንን ስለሚያውቁ አንድ ቀን ይሄ መሲህ መጥቶ ያስጠለናል ብለው ስለሚሉ ተስፋ የሚያደርጉት ከሮም ግዛት የሚታደጋቸውን ነው ኢሳይያስ 53 ላይ ደግሞ እንደሚናገረው እርሱ ግን ስለ መተላለፋችን ቆሰለ ስለ በደላችንም ደቀቀ የደህንነታችንም ተቅሳጽ በእሱ ላይ ሆነ ስለሚል ይሄ የሚመጣው መሲ ይሄንንም የኃጢአት ዕዳ የሚሸከም እሱንም ይጠብቃሉ የትኛውን በኃጢአት ምክንያት አለባቸው የተባሉትን ዕዳቸው ይሄ ብቻ አይደለም ከሰማይ የሚመጣና ግብርን የሚያደርግ ደሞ አለ እነ ዳንኤል እነ ህዝቅኤል እንደ ተናገሩት አፖካሊፕቲክ የሆኑት መጻፎች እንደሚናገሩት ገዢ አለ ስለዚህ ኢየሱስን ሲጠብቁ በእነኚ አቅጣጫ ነው አይሁዳያኖች ይጠብቁ የነበሩት ከሮም የሚያስጥላቸው ወይም ደሞ የኃጢአት የሚሸከም ወይም ደሞ በሰማይና በምድር መካከል የሚገዛ ስለዚህ ኢየሱስ ክርስቶስ ማለት እንዲሁ አለሳልሰን እንደምናልፈው ሳይሆን ኢየሱስ መሲሁ ማለት ነው በዛ ውስጥ የእግዚአብሔርን ሀሳብ የእግዚአብሔርን ኪዳን የምናይ ሰዎች እንድንሆን ያስፈልጋል ያቺ ከጌታ ጋር ዮሐንስ ወንጌል ምዕራፍ አራት ላይ የምትነጋገረው ሴት ኢየሱስ የሚባል መሲህ እንዲመጣ አውቃሉ ስትል በውስጣቸው የተነገረ ነገር አለ የሚመጣው መሲህ ይዞት የሚመጣው ድል አለ የሚመጣው መሲህ ይዞት የሚመጣው ተስፋ አለ በኢየሱስ ክርስቶስ የእግዚአብሔርን የማዳን ስራ ልና የምንችለው ኢየሱስ ክርስቶስን በምናውቀው ጊዜ ነው ካወቅነው ነው ነው ያ ደግሞ ያወቅነው ህይወታችንን ሲለውጥ የጠፋውን ሰው እግዚአብሔር ፈልጎ ሊያገኘው ምን ያህል ምዕራፍ እንደሄደ የት ጋር ጀመረ የእግዚአብሔር የማዳን ስራ በነገራችን ላይ መቼ ነው እግዚአብሔር ሰውን ሊያድኖ የፈለገው ድዩር መንበር አዳም እግዚአብሔርን በድሎ ከፊቱ ወጥቶ እግዚአብሔር ራሱ ፍለጋ እንደወጣ ያ እዛ እግዚአብሔር የወጣበት የማዳን ስራው አሁንም እንዳልተዘጋ በዚህ ባለፈው የመጨረሻው ዘመን ትምህርት ላይ ታስታውሳላችሁ እግዚአብሔር የመጀመሪያውን ነገሩን ሁሉ ፈጥሮ ዘፍጥረት ምዕራፍ 1 ላይ መልካም አድርጎ ዘጋው ጌታ የተመሰገነ ይሆን ገር ግን ያ መልካም የነበረው ነገር ወዲያው በሰው ልጅ ኃጢአት ምክንያት ተበላሸ ስለዚህ ፍጥረት የሚለው ዘመን አለፈና የሰው ልጅ ውድቀት ዘመን መጣ እግዚአብሔር ይመስገን የውድቀት ዘመን ውስጥ የሰው ልጅ እንዲቆየ አላደረገውም ምክንያቱም ወዲያው እግዚአብሔር ፍለጋ ጀመራ ጌታ የተመሰገነ ይሆን ትድግና ጀመረ እግዚአብሔር ያኔ የተጀመረው ትድግና አልተጠናቀቀም አሁንም ምክንያቱም እሱ ነው ክርስቶስን የወለደው የሰው ልጆችን ፈልጎ ሊያድን የወደደው እግዚአብሔር እዛጋ ጋር የጀመረው ነገር ሄዶ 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 የት ጋ መጣ ክርስቶስ ኢየሱስ ጋር መጣ ስለዚህ አሁን ያለንበት ዘመን የትድግና ዘመን የምንለው ወይም የቤተ ክርስቲያን ዘመን የምንለው ነገር እግዚአብሔር እጁን ዘርግቶ የሰው ልጆች ወደ እሱ እንዲመለሱ እየጠበቀ ያለበት ዘመን ነው ይቀጥላል ወይሄ ነው አንድ ቀን ይቆማል ይቆማል ፍጻሜ የሚመጣበት ጊዜ አለን ስለዚህ ኢየሱስ ክርስቶስን ስናይ ይህንን የእግዚአብሔር የሰው ልጆችን ለማዳን የሄደውን መንገድ ሁሉ እያየ ነው እንድንሄድ ያስፈልገናል ወገኖችን እንደዚህ አይነት እውቀት ግን ሰዎችን ሲረዳቸው እንድንመለከት ከፈለጋችሁ ሐዋርያ ስራ ምዕራፍ ሶስት ላይ ደግሞ እንሄዳለን አሁን በእኛና እግዚአብሔርን ደግሞ ሊያውቁት በሚገባቸው መጠን ፈጥነው ባወቁት መካከል ያለው ልዩነት እዚህ ጋር ነው የምንመለከተው ምዕራፍ ሶስት ከቁጥር አንድ እስከ አስር ያለውን ፈጠን ብዬ አነበዋለሁ እነ ጴጥሮስ ከጌታ ጋር ተጓዙ ተጓዙ እና ስለ ኢየሱስ ከማወቅ ኢየሱስን ወደ ማወቅ ደረሱ ኢየሱስ ክርስቶስ በሚለው ውስጥ ያለውን ነገር ከመስማት ስለሱ ከመስማት ወደ ህይወታቸው ሲያስገቡት ትመለከቱታላችሁ ጴጥሮስና ዮሐንስ በጸሎት ጊዜ በዘጠኝ ሰዓት ወደ መቅደስ ይወጡ ነበር ወደ መቅደስም ከሚገቡት ምጽዋት ይለምን ዘንድ ሰዎች ተሸክሞ መልካም በሚሏት በመቅደስ ደጅ በየቀኑ ያስቀምጡት እና ከእናቱ ማፀን ጀምሮ አንካሳ የሆነ ሰው ነበር እርሱም ጴጥሮስና ዮሐንስ ወደ መቅደስ ሲገቡ እንዳላቸው ባየ ጊዜ ምጽዋትን ለመናቸው የሚሰጥ ነገር የሚዳሰስ ነገር የሚጨበጥ ነገር ለመናቸው ጴጥሮስም ከዮሐንስ ጋር ትኩር ብሎ ወደ እርሱ ተመልክቶ ወደ እኛ ተመልከት አለው እርሱም አንድ ነገር ከእርሱ እንዲቀበል ሲጠብቅ ወደ እርሱ ተመለከተ ጴጥሮስ ግን ብርና ወርቅ የለኝም ያለኝን ግን እሰጥሃለሁ በናዝሬቱ በኢየሱስ ክርስቶስ ስም ተነሳና ተመላለስ አለው ይ ይሄ የምላችሁ ክርስቶስ ይሄ የምላችሁ የጌታ ማንነት ጴጥሮስ ውስጥ ስላለ ለመስጠት አልፈራም ስለገባው ብርና ወርቅ አይደለም ከብርና ወርቅ የሚበልጥ ነገር የሚሰጥ ነገር እንዳለው ስላወቀ ህይወቱን ኢምፓክት ስላደረገው መልሶ ለመስጠት ህይወት ሬዲ ወደ እኛ ተመልከት የምንሰጥህ ነገር አለ አንተ ብርና ወርቅ ነው የምትጠብቀው ግን የምንሰጥህ ነገር አለ ከመስጠታችሁ በፊት ወገኖች ራሳችሁ እኮ ልታገኙት ይገባቸዋል አይደለም እንዴ ሰው የሌለውን ነገር አይሰጥም የያዘው ነገር አለ ይነው በዚህ ዘመን ለምንድን ነው ይሄ ፓወር የጠፋው አልያዝ አልያዝነውም ገና አልገባን እንደ ሰለሞን ጋሽ ነው ክርስቶስ ኢየሱስን የያዝ ነው ዋይ አር ወይና ደብን እግዚአብሔር ይዳል ልንይዘው ይገባናል ጴጥሮስ አልፈራም ብርና ወርቅ የለንም ግን የምንሰጠ ነገር አለ ስ ተመልከተን ወደ እኛ ከዛስ በኋላ በናዝሬቱ በኢየሱስ ክርስቶስም ተነሳና አለው በቃ ጴጥሮስ እኮ ይሄን ተናግሮ ሲጨርስ ሪሊዝ አድርጓል ሰጥቷል በአይን አያየውም እንጂ በእጁ አይንካው እንጂ ከጴጥሮስ የሄደ ነገር አለ እግዚአብሔር ስም የተባረከ ይሆን የሄደና የሚፈውስ ነገር አለ ግን እዛ ጋር ከመድረሱ በፊት ራሱ ይዞት ነበር በእነህ ወራቶች መካከል ከኢየሱስ ክርስቶስ ጋር በነበረ ጊዜ ኢየሱስን ከነ ክርስቶስነቱ አውቆታል ስለዚህ ሲሰጠም አሁንም ከነ ክርስቶስነቱ ነው ስጠው በናዝሬቱ በኢየሱስ ክርስቶስ ስም በዚህ ስም ተነሳና ተመላለስ እግዚአብሔር ስም የተባረከ ይሆን በቃ ከዛ በኋላ ያለው ታሪክ አያስፈልጋቸውም ተነስቶ ተመላልሷል ጌታ ይመስገን እና ጴጥሮስ ታዲያ እነኝን ሁሉ አገልግሎቶች አገለገለና ነገሩን እየቋጨ ሲሄድ አንድ ቀን መጽሐፉን ሲጽፍ ይህንን ነገር ተናገረ አሁን ደግሞ ሁለተኛ ጴጥሮስ ላይ ትሄዱልኛላችሁ ምዕራፍ አንድ ስለዚህ ኢየሱስ ነው የሚናገረው ጴጥሮስ ስለዚህ ኢየሱስ ነው የሚጽፈው ጴጥሮስ ከእሱ በኋላ ላለው ትውልድ ልክ ለዚህ ሰው የሰጠውን ስጦታ እንደሰጠው ሁሉ ለሌላ ትውልድ ደግሞ ለቀጣዩ ትውልድ ደግሞ ጴጥሮስ ይህንን ይናገራል ስለ ኢየሱስ ሰምቶ ስለ እርሱ ሰምቶ መናገርና ኢየሱስን አውቆ መነጋገር የተለያዩ ናቸው ጴጥሮስ ገብቶታለ ይህንንም መለየትና መናገር ስለፈለገ እንደዚህ አለ የእርሱን ግርማ አይተን እንጂ እግዚአብሔር ስም የተባረከ ይሆን ልመና ይሄ ነው ጌታ በቃ አይቼ እንድናገር እርዳኝ ሰምቼ እንድናገር አይደለም ከዚህ በኋላ ባለኝ ዘመን አይቼ እንድናገር አውቄ እንድናገር እኔ ጋር መጀመሪያ መጥቶ እንድናገር እኔ ጋር መጀመሪያ መጥቶ መስጠት እንድችል እንዳልኮርጅ ኮርጅ እንዳልኖር የእሱን ግርማ አይተን እንጂ በብልሃት የተፈጠረ ተረት ሳንከተል የጌታችን የኢየሱስ ክርስቶስን ኃይልና መምጣት አስታወቅናችሁ ገብቶን አስታወቅናችሁ አይቷል በዛ ተራራ ላይ በነበረ ጊዜ ብዙ ሰዎች ያላዩትን ያየው ክብር አለ ቀምሷል ኢየሱስ ክርስቶስን አውቆታል ለዚህም ነው እኮ እነኚህ ሰዎች ለመሞት ችግር አልነበረባቸውም ወገኖቼ ሲገደሉ ይኖዋት ይሄ በምድር ላይ የሚደረግብንና የሚደርስብን ነገር ምንም ለውጥ አያመጣም ካየነው ክብር ጋር ሲወዳደር ኖ ወይ ብንሞትም ምንም ይሄ ለውጣ አያመጣም ስጋ ነው የሚገደለው ነፍስና ስጋ ነው የሚለዩት ነገር ግን ከዛ ክብር ሊያጎል የሚችል ምንም ነገር በምድር ላይ የለም የገባቸው እነ ሲድራቅ እነ ሚሳቅ እና አብድናጎ እንደ እሳት ውስጥ ትገባላችሁ ሰዋት ጌታ ወይ ባክን ይህን እንግልጥልን ጌታ ተገደሉ ሲባሉ ችግር አልነበርም በእነሱ ዘንድ ለመሞት ችግር አልነበረባቸውም ምክንያቱም ይህን ስም ገብቷቸዋልና ምንነግራችሁ ተረት ተረት እየተከተልን አይደለም ይሄ መጽሐፍ ለብዙዎች ተረት እንደሆነ ታውቃላችሁ ፊክሽን እንደሆነባቸው አሮጌ ታሪክ እንደሆነባቸው ግን አይደለም እስቲ ነገሩ ስንት መጽሐፍት ናቸው የዚህን ያህል እድሜ ኖሯቸው ዛሬም የሚነበቡ ያል ያልጠፋው ሊያቃጥሉት ሞከሩ ይህንን ይዘው የተገኙ ተገደሉ እዚህ መጽሐፍ ውስጥ ያለው ነገር በብዙ ሰዎች አማካኝነት ቻለንጅን ሆነ ለምን ቆመ ለምን አለ እኔ ሰው ለምን ይህንን አይጠይቅም ብዬ ምለው ገነ ግን ያየነውን አይተን በብልሃት የተፈጠረውን ትረት አይደለም የምንነግራችሁ ወይም ሰዎች ያመቻቹትን ወሬ አደለም የምንነግራችሁ የቀመስነውን ቀምሰን ምንና አውቀን ነው የምንናገረው ምናልባትም ይህንን የምትሰሙ በተለይ በስላም ሀገር ያላችሁ በሩቅ ያላችሁ ሰዎች ስሙኝ ወደ ክርስቶስ መታችሁ እምነታችሁ ቻሌንጅድ ቢሆን ትክክለኛውን ስላወቃችሁ ነው ቻሌንጅድ የምትሆኑት ጦርነት እናንተ በምታምኑትና በምታውቁት ጌታና በዓለም መካከል ትልቅ ጦርነት አለ አትነቃነቁ ካላችሁበት ሞታችሁ እንኳን ቢሆን ጌታን አክብሩት ለምን ስጋችሁን የሚገሉ እንጂ ነፍሳችሁን ሊያጠፉ የማይችሉ ናቸው ያስፈራሯቸው በዚህ መካከልም ያላችሁ ደግሞ ወደዚህ እውቀት ያልደረሳችሁ ምናልባት ይሄኛውን ነገር የተፈላሰፋችሁ እያያችሁት ያላችሁ ወይም ደግሞ በጣም ክሪቲክ በሆነ መንገድ እያያችሁት እንደ ሰው ቃል የሆንባችሁ ካላችሁ የሁላችሁ ምስክሮች አይተው ቀምሰው የሚናገሩ ሰዎች አሉ ሰው ስታስቡት እንዴት ላልገባው ነገር ሰው በትክክል አውቆ ጨብጦ ላልሆነ እንዴት ነፍሱን አሳልፎ ይሰጣል ለዚህ እውነት እኮ ነብሳቸውን አሳልፎ የሰጡ ሰዎች ናቸው ይህንን የሚናገሩት እግዚአብሔር ይርዳል ኢየሱስ ክርስቶስን እንድናውቀው እግዚአብሔር ይርዳል በመጨረሻ ሊሞቱለትም የደፈሩበት ምክንያት ይሄ ነው ሁለተኛ ይሄ ኢየሱስ ክርስቶስ ውስጥ ቅድም ያ ሴሚናሪ ፊት ለፊት ቆሞ የሚናገር የነበረው ሰው ክርስቶስ ኢየሱስ ክርስቶስ ኢየሱስ የእግዚአብሔር ልጅ ኢየሱስ የሰው ልጅ እያለ ሲናገር የነበረው አንዱ የሚለው የዳዊት ልጅ ማቴዎስ ለምንድ ነው የዳዊት ልጅ ብሎ የጀመረው ሲጽፍ ኢየሱስ ክርስቶስን ሊገልጥ ሲል ዚላቸኋል ማቴዎስ ወንጌል ምዕራፍ አንድ ነው እኔ ብቻ ነኝ እሱን ያየሁት አይደለም እንዴ ኢየሱስ ክርስቶስን ለመግለጥ ወደ ዳዊት ልጅ ጋ ወሰደንና ከዛ ጀምሮ 14 14 14 14 ትውልድ አደረገና 3 ጊዜ 14 42 ትውልድ ካስቆጠረን በኋላ የዘረህ አረጉን ነገረን ለነገሩ አይሁዳያኖቹ ኢየሱስ ክርስቶስን አንተ እኮ የአብርሃም ልጅ አይደለም የሚል ሙግት ነበራቸው ማቴዎስም ሲጽፍላቸው ለእነኝ ሰዎች ነው የሚጽፈው ኢየሱስን ለመቀበል የተቸገሩ ኢየሱስን እነሱ በሚጠብቁት መንገድ ስላልመጣላቸው ከእሱ ጋር ራሳቸውን አይደንቲፋይ ለማድረግ የማይፈልጉ ሰዎች ስላሉ ያን ማስረዳ አስፈለገና የዳዊት ልጅ የአብርሃም ልጅ ይልና ቀጠለ ለመሆኑ በዳዊት ልጅነቱ ውስጥ ምንድን ነው እኛ የምንረዳው ምንድን ነው ከእኛ ጋር ስሚያገናኝ ምንድን ነው የሚጠቅመው ጥቅም መዝሙር መቶ32 ቁጥር 11 ላይ የእግዚአብሔር ቃል ምን ይላል እግዚአብሔር ለዳዊት በእውነት ማለት አይጸጸትም እንዲህም ብሎ ከወድ ፍሬ በዙፋኑ ላይ አስቀምጣለሁ ለዳዊት የገባለት ይሄ ኪዳን ተፈጸመ ወይ ይፈጸማል ወይ እግዚአብሔርስ በዛ ጉዳይ ላይ ሲሬስ ነበር ወይ ዳዊትስ ደግሞ በዛ አይነት መንገድ ከሚሄደው እንዴት አድርጎ ነው እግዚአብሔር አሁንም በዙፋኑ ላይ የሚያስቀምጠው ያ ብቻ አይደለም መዝሙር 89 29ም ላይ ዘሩንም ለዓለምና ለዘላለም ዙፋኑንም እንደ ሰማይ ዙፋን አጸናለሁ አደርጋለሁ ይላል ኢየሱስን ስናስብ ይሄንን ሁሉ እያስብ ነወይ ይሄንን ማወቅ ደግሞ የመጨረሻውን የጌታ ኢየሱስ ክርስቶስን በዙፋን ላይ መቀመጥና በዛም የሚኖረን ድርሻችንን በዛም የሚኖረን ቦታችንን እያስብን እንድንኖር ያደርገናል የመጨረሻውን ዘመን ትምህርት ስንማር አንዱ ጎሎ የነበረው ምንድን ነው የተጠባባቂ ኑሮ እንኖር አንን ሰራፋ አንደላድል ምክንያቱም ነን ሊመጣ ያለው ጊዜ ይሄንን ይመስላል ይሄ ጊዜያዊ ነው ምድር አንድ ቀን ከፊቱ ዞር ትላለች በምድር ያለው ይጠናቀቃል ሌላ እየመጣ ያለ አለ ለዛ ወካፕ ኮል ነበር እና ታዲያ ይሄንን የዳዊት ልጅነቱን አንድ ቀን አንድ ሰው ሰማ እዛ ሉቃስ ላይ ያለው አሁን በእሱ እሄድና ነገራችን በዛ እንቋጫለን እኛ አሁን የዳዊት ልጅ ቢሉ ምን ቢሉ ብዙም ላይሞቀንም ላይበርደን የሚችል ይሆናል ግን አንድ ሰው አለ በጣም የሞቀውና የበረደው እግዚአብሔር ስም የተባረከው እስቲ ሉቃስ 18 ላይ እንሄድ ያስቀኑናል እነኛ ሰዎች በተለይ እነኚ በአጭሩ የሚረዱ ሰዎች እኔ ግርም ነው እንዴት አድርጎ ጌታ ቢገልጽላቸው ነው ላለው እኛ እንግዲህ ው ጌታን ተቀብለን 20 ዓመት 30 ዓመት ምናምን ነንና ስቲል ደግሞ ገና በዚህ ነገር ላይ እየተነጋገርን ያለ ነው ግን ይሄ ሰው አንድ ቀን ይህንን የዳዊት ልጅን ሰማ ምዕራፍ 18 ቁጥር 3ሳ5ስ 35 ጀምሮ ወደ ኢያሪኮም በቀረበ ጊዜ አንድ እውር እየለመነ በመንገድ ዳር ተቀምጦ ነበር ህዝቡም ሲያልፍ ሰምቶ ይህ ምንድን ነው ብሎ ጠየቀ እነርሱም የናዝሬቱ ኢየሱስ ያልፋል ብለው አወሩለት ማን ያልፋል የናዝሬቱ ኢየሱስ ያልፋል እርሱም የዳዊት ልጅ ኢየሱስ ሆይ ማረኝ ብሎ ጮኸ በስተፊት የሄዱ የነበሩትም ዝም እንዲል ገሰጹት እርሱ ግን የዳዊት ልጅ ሆይ ማረኝ እያለ አብዝቶ ጮኸ ኢየሱስ መቆሙ ጋር እንድረስ አሁን እዚ የእሱን ብቻ የእሱን ሳይድ እንመልከት የሰማው ስም ውስጥ አንድ ነገር እንዳለ ያውቃል ይሄ ሰውዬ ከችግሩ ጋር ይኖረ ነው በዚህ በሰማው ስም ውስጥ ግን መፍትሄ እንዳለው ስለሚያቅ እሱ ይጮሃል ለእሱ አንገብጋቢ ጊዜ ነው ፕራይም ታይም ነው ምክንያቱም እያለፈ ያለው ኢየሱስ ኦርዲነሪ ኢየሱስ አይደለም እያለፈ ያለው የእግዚአብሔር የዳዊት ልጅ ኦርዲነሪ አይደለም እግዚአብሔር በዛ ኪዳን ውስጥ ሊያመጣ ያለው ለነሱ የተነገረለት ነገር አለ እውሮች እንዲበሩ አንካሶች እንዲዘሉ ይህንን ተስፋ ይዞ የመጣው ያ ኢየሱስ በዛ ሰፈር እንደሚያልፋወቀ እነሱ ስለ ኢየሱስ አውቀዋል ግን ኢየሱስ ብዙ አልገባቸውም ስለዚህ ምን ይሉታል በል ለሱ ያ ጊዜ ግን ፕራይም ታይም ነበር ስለዚህ ምን አደረገ ይላል የዳዊት ልጅ ማረኝ እያለ አብዝቶ ጮኸ ይላል እነሱ ዝንበል ይላሉ እሱ ግን አብዝቶ ይጮኋል ለምን የሰማውን ስም አውቆታል ገብቶታል የሰማው ስም አዲስ ሞመንት ተሟሙቶ ሊያገኘው የሚችል ያቺ እንደምንም ብዬ ብሄድና ጨርቁን ጫፉን ብነካድናለሁ ብላ ራሷን ገፍታ እንደመጣችው ሰው ማለት ነው እኔ እዚህ ጋር ደቀ መዛሙርቱና እሱ መካከል ልዩነትን አያለውኝ እነርሱ ምናልባት እዚህ ጋር መፍጠር የፈለጉት አጀብ አለ እሱ ግን ይሄ ጊዜ ማለፍ የለበት ምክንያቱም ይሄ ስም ይዞት የመጣው ነገር ማን ይመጣው አላችሁ የናዝሬቱ ኢየሱስ አው እሱ መጣ እሱ ከመጣማ ችግሬ መፍትሄ አለው እሱ ከመጣማ ዛሬ ነው የሚለየው አሁንም ከዚህ በኋላ ያለውን ታሪክ ለእናንተ ልተውላችሁ እግዚአብሔር ወደዚህ መረዳት ያምጣል የሚደንቀኝ እነኝ ሰዎች እንዴት ነው ከመቅጽበት እንደዚህ የሚገባቸው ኦፍኮርስ አንድ ነገር እናውቃለን እግዚአብሔር መንፈስ እሱ ሲረዳ ወደዚህ ጋር መምጣት ይቻላል ያንን ልናበዛ ና ልንመኘው ልንፈልገው ይገባናል እንግዲህ አውስ ይሄው እግዚአብሔር ይሄው ለነ ጴጥሮስ እንደዛ ራሱን የገለጠላቸው እግዚአብሔር ይሄው እግዚአብሔር ለዚህ ሰውም ራሱ እንደዚህ የገለጠው እነ የሚከተሉት ነገሮች አሉት ምናልባት ከብዙ ባህርያቶቹ አንዱን በዚህ ልበልና እጨርሰዋለሁ ባለፈው ሳምንት እንዳልኳችሁ የእግዚአብሔርን ማንነት ስንመለከት ተቀምጠን ልንፈትሻቸው የሚገቡን ለዋላዊነቱ ግርማው አስፈሪነቱ ታላቅነቱ ፍቅሩ ምህረቱ ጭርነቱ በሁሉ ላይ ገዥነቱ እነህ ሁሉ ነገሮች መተርተርና መታወቅ ያለባቸው ናቸው ግን አንዱን እንመልከት ዛሬ ዚህ ቦታ ላይ የምናየው በመጀመሪያ ደረጃ እግዚአብሔር ባህሪው አይለወጥም እኔና እናንተ የምናመልከው ጌታ በነ ጴጥሮስ ጋር እንደዚህ የሰራ በነ አብርሃም ጋር እንደዛ የሰራ ለእነ ኖህ ያንን ያደረገላቸው መጀመሪያ ፍለጋ የወጣው እግዚአብሔር ባህሪው አልተለወጠም እስቲ አዳምን በፈለገበት ልቡ ነው ዛሬ እኛንም እየፈለገን ያለው አዳምን የት ነህ ብሎ በጠራበት ልቡ ነው ዛሬም ሰውን የሚጠራው ምናልባት ይሄንን የምትሰሙ የእግዚአብሔርን ጥሪ እየሰማችሁ እደርስበታለሁ ብላችሁ የምትሉ ሰዎች የሚጠራችሁ የሰማይና የምድር ፈጣሪ እግዚአብሔር ነው የአንድ አገር መሪ አይደለም እየጠራችሁ ያላችሁ ጠርቷችሁ እሱም የሚያልፍ አይደለም የማይለወጥ እግዚአብሔር ግን እየጠራችሁን ያሉ ወደዚህ እግዚአብሔር ልንመለስ ያስፈልገናል አንድ ጊዜ እንደዚህ ሆነ ዘጻት ምዕራፍ ሶስት ላይ ከሙሴ ጋር የነበረውን ኮንቨርሴሽን ላስታውሳችሁ እስራኤል ልጆች እህት ወደ እኔ መጣ ግብፃውያንም የሚያደርጉባቸውን ግፍት ደግሞ አየው ይላል እግዚአብሔር አሁንና ህዝቤን የእስራኤል ልጆች ከግብፅ ታወጣ ዘንድ ወደ ፈርዖን ልክሃለሁ ይለዋል ዘጻት ምዕራፍ ሶስት ነው እያነበብኩኝ ያለሁት ሙሴም እግዚአብሔርን ወደ ፍሮር የሚሄድ የእስራኤልን ልጆች ከግብፅ የማወጣ እኔ ማን ነኝ አለው እርሱም በእውነት እኔ ከአንተ ጋር ሆናለሁ እኔም እንደላኩ ምልክት ይህ ነው ህዝቡንም ከግብፅ ባወጣ ጊዜ በዚህ ተራራ ላይ ለእግዚአብሔር ትገዛላችሁ አለው ሙሴም እግዚአብሔርን እነሆ ወደ እስራኤል ልጆች በወጣው ጊዜ የአባቶቻችሁ አምላክ ወደ እናንተ ላከኝ ባልኩኝ ጊዜ ስሙን ስሙንስ ማን ነው ባሉኝ ጊዜ ምንላችኋለሁ እግዚአብሔርም ሙሴን ያለና የሚኖር የማይለውጥ ለነ ጴጥሮስ የነበረ ለአንተ ያለ እግዚአብሔር የጴጥሮስ ጌታ የእኛ ጌታ የእና አብርሃም አምላክ ያው እግዚአብሔር ያለና የሚኖር ሰማያት ሲያልፉ የማያልፍ ዘለዓለማዊ አለማዊ የሆነ እግዚአብሔር የሚያስፈራሩን ሰዎች የሚያስፈራሩን ነገስታቶች አስፈራርተውን ያልፋሉ እነሱም እሱ ግን የማያልፍ እነ ዳንኤል ይሄን የገባቸው እኮ እሳት ውስጥ መጣለሁ ታዲያ ምን ችግር አንበሳ ጉድጓድ ውስጥ መጣለሁ ዳንኤል ምን ችግር አለው እዛም አምልኮ ይቀጥላል አንበሳ ጉድጓድ ውስጥ ኦ እግዚአብሔር አምላክ አይኖቻችንን ይክፈቱ እግዚአብሔር አይኖቻችንን ይክፈት እንዴት ሰው እሳት ውስጥ መጣልን? ሊቀበለው ቻለ ላቆምከው ምስል መስገድ ረ ንግግር ውስጥ እኮ ሊገባ አይችልም እኔ መልሳቸው እንዴት እንደሚያረካኝ ዛወተለ ንግግር እኮ አያስፈልገውም ስላልገባ ነው እንጂ ይሄ ያቆምከው ምስልና እኛ የምናመልከው የሚወዳደሩም አደሉም እኮ ማለታቸው ነው ይ አጠገብ ላጠገብ አድርገን መነጋገር የማያስፈልገን እኮ ነገር ነው ስላልገባህ ነው ምናልባት ባይገባንም እንኳን ነው አንዳንድ ጊዜ የእግዚአብሔር ነገር ለሰው ላይ ገለጥ ይችላል ምክንያቱም ሰው ሊሚትር ነው እግዚአብሔር ግን አን ሊሚትር ስለሆነ ባይገባንም እንኳን ለዚህ ላቆንኩ ምስል ነወይ የገባቸው ነገር አለ ወገኖች ህይወታቸውን የነካቸው ነገር አለ ያለና እኔ ነኝ እንዲህ ለእስራኤል ልጆች ይህንን ትላቸዋለ እግዚአብሔር ባህሪዋ አይለወጥም ያለ የሚኖር ያው የሆነ ጌታ ስሙ ለዘላለም የተባረከ ይሁን ኢሳይያስ ምዕራፍ 4 ቁጥር 6 እስከ 8 ደግሞ አነባዋለሁኝ ጩህ የሚል የሰው ቃል ምን ብዬ ልጩህ አልኩ ስጋ ለባሽ ሁሉ ሳር ነው ክብሩም እንደ ሳር ነው እንደ ሳር ምድረ በዳ አበባ ነው የእግዚአብሔር እስትንፋስ ይነፍስበታልና ሳሩም ይደርቃል አበባውም ይረግፋል በእውነት ህዝቡ ሳር ነው ሳሩ ይደርቃል አበባውም ይረግፋል የአምላካችን ቃል ግን ለዘለዓለም ይኖራል ስ ሃር ያልትሻረው ለዚህ ነው ወገኖቼ አልተለወጠም ድሮም ኢየሱስ ያድናል ይላል ዛሬም ኢየሱስ ያድናል ለሚ ወ በዚህ መጽሐፍ ላይ ኮምፕሮማይዝ ለሚያደርጉ ሰዎች ወ ይሄንን ለሚሸቅጡ ሰዎች ወ እዚህ ውስጥ ያለውን ኢየሱስ ትተው ሌላ ኢየሱስ ለሚሰብኩ ሰዎች እግዚአብር አልተለወጠም ቃሉም አይለወጥም ድሮም እግዚአብሔር አምላክ ነው አሁንም እግዚአብሔር አምላክ ነው ሰው ራሱን አግንኖ በእግዚአብሔር ምትክ ራሱን አክብሮ እግዚአብሔር ሁለተኛ በሆነበት በዚህ ዘመን ቢኖርም ወዮ የእግዚአብሔር ቃል አልተለወጠም እግዚአብሔር አሁንም ልዑል ነው እግዚአብሔር አሁንም ጌታ ነው እግዚአብሔር አሁንም የበላይ ነው አልተለወጠም ይሄ ቃል ህይወት ሄዳ ሄዳ ሬስትላንድ የምታከትም ለሚመስላቸው ሰዎች አይደለም ሌላ መንግስት አለ ሌላ ህይወት አለ የምትመጣ የእግዚአብሔር መንግስት በምድር ላይ የምትሰፋ ያኛውን አድቅቃ የምታጠፋ አልተለወጠም አልፋ እና ኦሜጋ የመጀመሪያውና የመጨረሻው እኔ ነኝ ሲጀምር ምስ ነው ሲያልቅ ነው አይለወጥም ቃሉ አይለወጥም ወገኖች መንገዱም አይለወጥም መንገዱም አይለወጥም ሶስተኛው ነገር እግዚአብሔር ባህር አይለወጥም ቃሉ አይለወጥም የማዳም መንገዱም አይለወጥም በምንም መንገድ ሌላ ማዳኛ መንጋድ የለውም አንድ መንገድ ነው ድሮም የተነገረው አንድ እግዚአብሔር አለ በሰውና በእግዚአብሔር መካከል ደግሞ አንድ መካከለኛ አለ ሌላ መንገድ የለም የትም የምትሰሙ ወገኖች ስሙ መዳኛ ሌላ መንገድ የለም እግዚአብሔር የሰው ልጆችን ለማዳን መጀመሪያም የወሰነው ኢየሱስ ክርስቶስን ነው አሁንም በኢየሱስ ክርስቶስ ነው የሚያድነው ወደፊትም በኢየሱስ ክርስቶስ ነው የሚያድነው እግዚአብሔር ሀሳቡን አይቀይርም አይለወጥም ይሄው ነው እግዚአብሔር በቃ ባህሪው ይሄ ነው እግዚአብሔር እናውቀው ዘንድ ካስፈለግ ይሄ ነው ባህሪው እግዚአብሔር አይለወጥም አንድ ነገር ይዛችሁ ወደ ቤት ሂዱ እግዚአብሔር አይለወጥም እግዚአብሔር አይለወጥም አምላክነቱንም አይሽርም እግዚአብሔር ስም የተባረከ ይሆን መንገዱ ያው ነው እግዚአብሔር በዚህ ውስጥ ሁሉ አላማውም አንድ ነው እስራኤል ኃይል እንደ ሰው የሚጸጸት አይደለምና አይዋሽምና ዘውልቁ ምዕራፍ 2919 እግዚአብሔር ሐሰትን ይናገር ዘንድ ሰው አይደለም ይጸጸትም ዘንድ የሰው ልጅ አይደለም ዓላማው አንድ ነው እግዚአብሔር ምንድን ነው ዓላማው ሰውን ማዳን በጣም ደግ እኮ እግዚአብሔር ነው ወገኖች በጣም ቸር የሆነ እግዚአብሔር ነው እንዴት ሰው በድሎት ጢሻ ውስጥ ቅጠል ለብሶ የተደበቀን ፈልጎ የት ነው ያለው አዳም የት ነው ያለው ጠፍቶት አይደለም በነገራችን ላይ አቃላችሁ የት ነው ያለው ሲያዩ ራቁቱን ነው እሺ ስቲኒ ገበና አንድ ሸፍንልህ ወገኖች እኔና እናንተን ያዳነ ንሱ ነው ጌታ ገበናችን ይሸፍሎ በክርስቶስ ይሲ አንድ ደስ የሚለኝ የእግዚአብሔር ቃል አለ ሁለተኛ ቆሮንቶስ ምራፍ አምስት ላይ አሁን ሲያየን እኛን የሚያየን በክርስቶስ ለሆን ነምለው በክርስቶስ ላደላችሁ ይሄንን ስሙ በክርስቶስ ላለን ሲመለከት እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ በማሆነን በክርስቶስ ተሸሽገን ተደብቀን ሲመለከት አሁን ያንን ተቅበዝባዡን ዳዊትን አይደለም የሚያው ጌታ ያንን ጥፋተኛውን ዳዊት አይደለም የሚያው በክርስቶስ የተሰወረውን ዳዊትን ነው የሚያው ሲያየው ማንን የሚያው የራሱን ጽድቅ ነው የእግዚአብሔር ጽድቅ በምን የሆነ በክርስቶስ ኢየሱስ በክርስቶስ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት የማያውቀውን እርሱን ስለ እኛ ኃጢአት አደረገላል በክርስቶስ ኢየሱስ ያን ከሰራና ከጨረሰ በኋላ አሁን በዚህ ውስጥ ተቀምጣችሁ በክርስቶስ ያላችሁትን በምድር ላይ በክርስቶስ ያሉትን ሲመለከት የእግዚአብሔርን ጽድቅ ያል። መንገዱ ይሄው ነው እንግዲህ በቃ ማዳኛው ጌታ የተመሰገነ ይሁን ከዚህ ውጭ የሌላ ማዳኛ የለውም መንገዶች ሁሉ ወደዛ ይወስዳሉ የሚሉ ስላሉ ይህን በአጽኖት የምናገረው ኖ ወይ መንገዱ አንድ ነው መዳን በሌላ በማንም የለም በክርስቶስ ኢየሱስ ብቻ ነው አይለወጥም ይሄ እግዚአብሔር ባህሪው ነው ከዚህ ውጭ እግዚአብሔር የምታቁት ካላችሁ ከዚህ ውጭ እግዚአብሔርን ለማወቅ እየሞከራችሁ ያላችሁ ካላችሁ ወይም ከዚህ ውጭ እግዚአብሔርን ያወቃችሁ ካላችሁ እሱ እግዚአብሔር አይደለም እግዚአብሔር መንገዱ አንድ ብቻ ነው በመጨረሻ ላይ ይሄ መንገድ የሆን ዘንድ የመጣው ልጁም አይለወጡም ብራውያን 18ት ኢየሱስ ክርስቶስ ትናንትናም ዛሬም እስከ ለዘላለም ያው ነው ያው ነው ምናልባት በዛ በልጅነት ዘመኑ እኛ ሊያድን በመጣ ጊዜ በበረት ውስጥ በነበረው ማንነቱ ብቻ የምታቁት እንግዲህ እንደዛ እንደ ፊሊፒያንስ እንዳልኩት ማለት ነው እንፈልገው ይሄንን ኢየሱስ ተመልሶ ሲመጣ በዛ አይነት መንገድ ይሆን የሚመጣው አንድ ሰው ሲናገር አይ ኢየሱስ እኮ እኛ የምናውቀው ወንጌል ውስጥ ያለውን ኢየሱስ እና ራእይ ራይ ውስጥ ያለውን ኢየሱስን አናውቀውም። ጌታ ይርዳን ራይ ውስጥ ያለውንም ኢየሱስን እንድናቀው ምክንያቱም በግርማ ሞገሱ ከመላእክቱ ጋር ታጅቦ የሚመጣ ሊገዛ በምድር ላይ ያለውን የአንድ ሺህ ዘመን ግዛቱ ከዛም በኋላ ዘላለምን ከእሱ ጋር የምንኖርበትን መንገድ ሁሉ ሊከፍት የሚመጣ የእግዚአብሔር ልጅ ኢየሱስ አለ ወገኖቼ እግዚአብሔርን እናውቀው ዘንድ ያስፈል ሆሴ ላይ አናለብኩላችሁ ክፍል አለ ምናልባት ቤታችሁ ሄዳችሁ አንብቡት ሙሉውን እኔ ግን ጥቂቱን ነገር ልንገራችሁ ሆሴ ምዕራፍ ስድስት ከቁጥር 1 እስከ ሶስት ላይ ካለው አንድ ነገር የሚናገረው ነገር አለ ከመስዋዕት ይልቅ ምህረትን ከሚቃጠል መስዋዕት ይልቅ ምንን እግዚአብሔርን ማወቅ እወዳለሁ እግዚአብሔር እንደስ የሚያሰኘው ነገር መስዋዕታችን አይደለም ራሱን እናውቀው ዘንድ ለምን መሰላችሁ ባወቅነው ጊዜ እንሰጣለን ባወቅ ነው ጊዜ እንገዛለን ባወቅ ነው ጊዜ እግዚአብሔርን እንቀርበዋለን ይሄ ለመልቀቅ ያስቸገረን ማንነታችንም እንኳን የሚለቀን እግዚአብሔርን ባወቅ ነው ጊዜ ነው እግዚአብሔር ስም የተባረቀ ይሆን እኔ ጩኸቴ ይሄ ነው ከዚህ በተረፈ ግን ብዙ ባህርያቶች አሉትና እግዚአብሔር የሚቀጥሉት ሳምንት እነሱን እናይና እግዚአብሔርን ማወቅ የሚለውን በሶስት ሳምንት ያልኩትን ነገር በዚህ እናጠቃላለን ግን ጸልዩ ወገኖች ባክ ጌታ ሆይ ይሄ አይነት ስውር ሰማ አወቀ እንደረዳ ወርዳኝ እነ ጴጥሮስ ጊዜ የሚፈጅባቸውም ገባቸው ገብቷቸው እንደውም ለሰው ለስከ መስጠት ድረስ ደረሱ እርዳኝ ጌታ ወይ በእውነት ህይወቴን እንዲለውጠው የምፈልግበት ኤሪያ ከዚህ በኋላ ባለ ዘመኔ እግዚአብሔርን ማወቅ ለሁላችን